ዜናውን በማስቀደም እንጀምራለን። ከ2008 ጀምሮ ተግባራዊ የተደረገ ያለው የተማሪዎች ምገባ መርሃ ግብር በትምህርት ስርዓቱ ላይ የተሻለ ለውጥ እያመጣ መሆኑን የትምህርት ሚኒስቴር አስታወቀም። በናይጄሪያ መንግስት ልጆቻቸውን ወደ ትምህርት ቤት ለሚልኩ ወላጆች ክፍያ መክፈል ጀመረም። እንዲሁም ብስክሌት ለመስራት ያገለገሉ የነበሩ የብረትና አሉሚኒየም ውጤቶችን በቀርከሃ በመቀየር ውጤታማ ስለሆነው ኡጋንዳዊም ዜና ይዘናል። ከኛ ጋር አሁኑ የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ከ2008 ጀምሮ ተግባራዊ የተደረገ ያለው የተማሪዎች ምገባ መርሃ ግብር በትምህርት ስርዓቱ ላይ የተሻለ ለውጥ እያመጣ መሆኑን የትምህርት ሚኒስቴር አስታወቀ። ሀገር አቀፍ የተማሪዎች የምገባ መርሃ ግብር በደቡብ ክልል ሲዳማ ዞን ተከብሯል። በረከት ዳመነ ተጨማሪ አለው። ተማሪ አማኑኤል በቀለ በሲዳማ ዞን ዳልቻ ወረዳ የበሊላ አንደኛ ደረጃ ትምህርት ቤት ተማሪ ነው። ባለፉት ጊዜያት በነበረው የምግብ እጥረት እሱን ጨምሮ በርካታ ጓደኞቹ ከትምህርት ቤት መቅረታቸውን አስታውሶናል። የተማሪ አማኑኤልና የጓደኞቹ ታሪክ ግን ዛሬ ተለውጧል። ይህ የትምህርት ቤት ምገባ መርሃ ግብር በዚህ መልክ ወደ ትምህርት ቤት ቅጥር ግቢ ተገኝተው ትምህርታቸውን እንዲከታተሉ ማድረግ ችሏል። ከዚህ በፊት ልጆች ትምህርት አቋርጦ ነበር፣ የምግብ እጥረት ስላለ ከዚህ በፊት ልጆች ያረፍዳሉ፣ ትምህርት ያቋርጣሉ። ይሄ ምግብ ከመጣ ጊዜ ጀምሮ እኛ ጠንክረን እየተማረን ጠንክረን እያጠናን ጥሩ ውጤት ልናምጣ እየተጋነን። ከዚህ በፊት ተማሪዎች በምግብ እጥረትና በተለያየ ችግር ምክንያት ከትምህርት ገበታቸው ወደኋላ ይቀሩ ነበረ፣ ያቋርጡ ነበረ። አሁን ግን ይሄ ምገባ ፕሮግራም ከተጀመረ ወዲህ ከፍተኛ የሆነ መሻሻል ታይቷል። የጠፉ ወይንም ደግሞ ያቋረጡ ተማሪዎች ወደ ትምህርት ገበታቸው ተመልሰዋል። ሌላው ደግሞ በትምህርት አቀባበል ደረጃ ራሱ የተሻለ ነገር የተመጣጠነ ምግብ በማግኘት የተሻለ ነገር በውጤትም የተሻሻሉበት በስነ ምግባርም የተሻሻሉበት ሁኔታ አለ። በሀገር አቀፍ ደረጃ የሚተገበረው ይህ ምገባ የመደበኛና የአስቸኳይ ጊዜ ተብሎ የሚከናወን ሲሆን በርካታ ተማሪዎችንም የትምህርት እድል ተጠቃሚ እንዲሆኑ አድርጓቸዋል። ውጤታማ የሀገር በቀል ትምህርት ቤት ምገባን በመተግበር የአፍሪካ ህጻናትን እምቅ አቅም ማሳደግ የሚል መሪ ቃል ያነገበውና በአፍሪካ ለሶስተኛ በሀገራችን ደግሞ ለሁለተኛ ዙር ሀገር አቀፍ የትምህርት ቤቶች ምገባ መርሃ ግብር በደቡብ ክልል ሲዳማ ዞን ተከብሯል። በምግብ እጥረት ምክንያት የሚከሰተውን መጠነ ማቋረጥ መክታት ዋነኛ ተግባሩ በማድረግ በዘርፉ የተሻለ ለውጥ እየታየ መሆኑን ተገልጿል። ተማሪዎች ከትምህርት ቤት በምግብ ምክንያት እንዳይቀሩና እንዳያቋርጡ ለማድረግ ትምህርት ቤቱም ከመጡ በኋላ በትምህርት ስራው ላይ እንዲቆዩ ለማድረግ የሚሰራ ስራ ነው። ስለዚህ ተከታታይ በሆነ ዓመት በተለይ በእነዚህ ቅርብ ዓመታት ከ2008 ጀምሮ መንግስት ሰፊ በጀት በመመደብ ስራውን መስራት የጀመረበት ሁኔታ በትምህርት ስርዓቱ ላይ ትልቅ ለውጥ እያመጣ ነው ያለው። መርሃ ግብሩን አገሪቱ በራሷ አቅም መምራት የምትችልበትን አሰራር በመዘርጋትም ከማንኛውም የውጭ እርዳታ ነጻ በመሆን የዘርፉን እንቅስቃሴ ማስቀጠል ደግሞ ቀጣይ ተግባር ሆኗል። ማንም ትከሻ ላይ ተንጠልጥለን ይህን ፕሮግራም ዘላቂ ማድረግ አንችልም። የዚህ ፕሮግራም ጠቀሜታውም አስፈላጊነቱም ለእኛና ለእኛ ነው። ስለዚህ አንዱ ተማሪዎችን ትምህርት ላይ ማቆየት ነው። ሁለተኛው ግን ቅንጦት አይደለም። ቢያንስ ተማሪው የሚፈለገውን ትምህርት ማግኘቱ የአእምሮ እድገቱ ላይ አስተዋጽኦ ስለሚኖረው የትምህርት አቀባበሉ ላይ የራሱ የሆነ ተጽዕኖ አለው። ስለዚህ ጤናማ የሆነ በአጠቃላይ እውቀቱ ሁለንተናዊ ብቃቱ የተገነባ ዜጋን ከማውጣት አንጻር እዚህ ላይ የምናወጣው ገንዘብ በብዙ እጥፍ ሪተርን አለው። ስለዚህ የክልል መንግስታትም የጀመሩት ነገር አለ። እንደ ፌዴራል ስትራቴጂ የማዘጋጀት ስራዎች ተጀምረዋል። እነዚህን እያጠናከርን የበለጠ አገራዊ አድርገነው እንቀጥላለን የሚል አስተሳሰብ ነው ያለው። ተግባሩም ይህንን ነው የሚያሳየው። የጾታ እኩልነትን ለማስፈን ሴቶችን በኢኮኖሚ ብቁ ማድረግ ትልቁን ሚና ይጫወታል። ሪፖርተራችን ነጻነት ወርቁ ታዲያ የተለያዩ ማህበራዊና ኢኮኖሚያዊ ጫናዎችን ተቋቁመው ስራቸውን እያከናወኑ ከሚገኙ ሴቶች ጋር ቆይታ አድርጋለች። በርካታ ሴቶች የመስራትና የመለወጥ ትልቅ ህልምና አላማ አላቸው። ነገር ግን በየጊዜው የሚገጥሟቸው ችግሮች ይህንን አላማ ተግባራዊ እንዳያደርጉት ሳንካ ይሆኑባቸዋል። አሁን የምገኘው በትልቁ በአዲስ አበባ ትልቁ የመገበያ ማዕከል መርካቶ ውስጥ ነው። በርካታ ሴቶች በንግድ ተሰማርተው እዚህ ቦታ ይገኛሉ።
ከነዚህ ሴቶች መካከል ወይዘሮ ሳአዳ ማህመድ አንዷ ነች። እንግዲህ በርካታ ችግሮችን ሴት በመሆኗ ብቻ እንደተጋፈጠች ነው ያጫወተችው። በስንት ይወስዳል? ተመትቻለሁ፣ ተሰድቤያለሁ፣ አካሌም ጎሏል ያው ጥፍ። ስለዚህ በጣም ተበድያለሁ። እዚህ ተራራሱ ማለት ነው ተካስሼም ምንም የተደረገልኝ ነገር የለም። ለፈጣሪ ሰጥቼው ተቀምጫለሁ። ይሄም ደግሞ ያው ከእጅ ወደ አፍ ዛሬ 60 ብር አይተሻል ስሸጣት። ያቺ 60 ብር 20 ብሯ ወይም 40 ብሯ ለትራንስፖርት ነው። 20 ብር ባገኝ ዳቦ ይዤ ባለመባል። የተባበሩት መንግስታት እንዳወጣው መረጃ ሴቶች በተመሳሳይ ስራ የሚከፈላቸው ክፍያ ከወንዶች ዝቅ ያለ መሆኑን ነው የሚያሳየው። ይህ ብቻ አይደለም፣ በክፍያና ያለ ክፍያ የሚያከናውኑት ስራ ማለትም በቤት ውስጥ የሚሰሩትን ጨምሮ ወንዶች ከሚሰሩት ከፍተኛ ነው። ይህ ደግሞ በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴያቸው ላይ ትልቅ ተጽዕኖ ያሳድራል። በሌላ በኩል በፋይናንስ ተቋማት የመጠቀም ዝንባሌያቸውም ዝቅተኛ መሆኑን ነው መረጃው የሚያሳየው። በኢትዮጵያ ሴቶች የሚገጥማቸውን ችግሮች ተቋቁመው በማለፍ የፋይናንስ ተቋማትን ከመጠቀም አልፈው ተቋማቱን እስከ ማቋቋም ደርሰዋል። ለዚህም ማሳያ የእናት ባንክ አንዱ ተምሳሌት ነው። እንግዲህ ይህንን ባንክ በምክትል ፕሬዚዳንትነት እየመሩ የሚገኙት ወይዘሮ ብርቱካን ገብረ እግዚእ ህብረተሰቡ ለሴቶች ያለውን አመለካከት ሊለውጥ እንደሚገባ ያስገነዝባሉ። እናቴ ታላቅ ወንድሜን እና የኔን ታናሽ ወንድሜን ረብሻም ቢሆን ከትምህርት ቤት ቅሩ አትልም። እነሱም ሂዱ ትላለች፣ እኔ ግን ደህና ብትቀሪም ቅሪ ነው የምትለው። ተምሮ ሴቶች የት ይደርሳሉ የሚልም አስተሳሰብ ሊሆን ይችላል። ሰዎች አመለካከታቸውን መቀየር አለባቸው። መስራት እንደሚችሉ ሴቶች አስበው እድሉ እንዲሰጣቸው እድሉ መመቻቸት አለበት ነው የምለው። ልጆቻችን ከኛ የተሻለ ህይወት መኖር ይችላሉ ነው የምለው። እድሉ ከተሰጠን የባንክ ምክትል ፕሬዚዳንት መሆን አይደለም፣ ሌላ ነገር መስራት እንችላለን። በጣም አመሰግናለሁ። በዓለም ላይ ለ106 ጊዜ የሴቶች ቀን ተከብሯል። የዘንድሮም እንግዲህ የፊታችን ሐሙስ የሚከበር ነው የሚሆነው። ነገር ግን ቀኑን ከማክበር በዘለለ ምን ያክል የሴቶች መብት እየተጠበቁ ነው የሚለው መልስ የሚሻ ጉዳይ ነው። የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ማጽደቁን ተከትሎ የደሴና የደብረ ብርሃን ከተማ ነዋሪዎች የሰጡት አስተያየት አለ፣ እንደሚከተለው ይቀርባል። የአስቸኳይ ጊዜ አዋጁ እኔ አስፈላጊ ነው ብዬ ነው የማምነው። ምክንያቱም እዚህ ጋር ብዙ ሰላማዊ ሰዎች፣ ህጻናቶች፣ ሴቶች ወጥተው በስራ ምክንያት መሆነ በትምህርት ምክንያት ወጥተው ሲገቡ የግድ ሰላም ያስፈልጋቸዋል። ችግር ካለ ግን ሰላም ወጥቶ ሰላም መግባት ስለሌለ የግድ አስቸኳይ ጊዜ አዋጁ መታወጁ አስፈላጊና ወቅታዊ ነው የሚል ነገር ነው ያለ። ራሳችን ሰላም ለራሳችን ጥቅም ደህንነታችን እንዲጠበቅ ስለሆነ ይሄ ነገር እንትን ያለው በእኔ በኩል በጣም ደስተኛል። ምክንያቱም ይሄ ከወጣ በኋላ ያለው እንትን ለራሱ የሀገራችን ሰላም ጸጥታ ለራሱ በጣም ደስ በሚል ነገር ነው እና ይሄ ነገር መቀጠል አለበት ነው የሚለው። እያንዳንዱ ሰው ማንነቱን አውቆ መብቱንና ግዴታውን ተጠቅሞ ለመኖርና ለመተዳደር እንዲቻል አስፈላጊ ነው ብዬ አምናለሁ። ይህንን የአስቸኳይ ጊዜ አዋጁን በምክር ቤት በኩል አስቸኳይ ጊዜ አዋጅ የጸደቀው በራሴ በኩል አፕሪሼት ነው የማደርገው። ለምን ሰላም ካለ ነው ውለን መግባት የምንችለው፣ ወጥተን መስራት ሰርተን መብላት የምንችለው፣ ልጆቻችን ወጥቶ መግባት የሚችሉት ሁሉም አገር ሰላም ሲሆን ነው እና አስቸኳይ ጊዜ አዋጁ በምክር ቤቱ በኩል በሚዲያም በኩል ተከታትየዋለሁኝ። መጽደቁ ለእኔ አስደስቶኝ የወለድናቸው ልጆች እንዲያድጉ እንዲማሩ ነው የምንፈልገው። ስለዚህ ለዚህ ደግሞ ወሳኙና አንገብጋቢው ሰላም ስለሆነ ሰላም መኖር አለበት የሚል ሀሳብ አለኝ። አስቸኳይ ጊዜ አዋጁ ባለበት 6 ወር ውስጥ በመንግስት በኩል ሰፊ ስራ መስራት ይጠይቃል ብዬ አስባለሁ። ያለውን ቅሬታዎች መፍታት፣ አስተሳሰቦቹን በውል ጠለቅ ብሎ ገብቶ በመመርመርና በማወቅ የተነሱ ጥያቄዎች ከተመለሱ ህብረተሰቡም ቅሬታ የሚያነሳው አካል ቅሬታውን አስወግዶ በመድረክና በውይይት የሚፈታበት መንገድ ይመቻቻል ብዬ አስባለሁ።
ይህ በእንዲህ እንዳለ በህዝብ ተወካዮች ምክር ቤት የጸደቀው የአስቸኳይ ጊዜ አዋጅ ሰላም ለማስፈንና ልማትን ለማስቀጠል የሚያስችል መሆኑን የየካ ክፍለ ከተማ ነዋሪዎች ተናገሩ። በተወሰኑ የሀገሪቱ ክፍሎች በተፈጠረ አለመረጋጋት የሰው ህይወት ጠፍቷል። የህዝብና የመንግስት ንብረት ወድሟል። ልማታዊ እንቅስቃሴዎች ተስተጓጉሏል። በመሆኑም የአስቸኳይ ጊዜ አዋጁ መጽደቁ ተገቢ ነው ብለዋል ነዋሪዎቹ። በውይይቱ ላይ የየካ ክፍለ ከተማ ምክትል ስራ አስፈጻሚ አቶ ዘላለም ተስፋው እንደተናገሩት የመልካም አስተዳደር ችግሮችና ኪራይ ሰብሳቢነትን በመዋጋት የተጀመሩ ልማቶችን በማስቀጠል የዜጎችን ተጠቃሚነት ለማረጋገጥ ክፍለ ከተማው በትኩረት ይሰራል ብሏል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ እንደዘገበው ህብረተሰቡ ለሰላም ዘብ በመቆም የተረጋጋ ሰላምን ለመፍጠር በሚደረገው ጥረት ውስጥ የክፍለ ከተማ ነዋሪዎች የበኩላቸውን እንደሚወጡም እንዲህ ሲሉ ተናግረዋል። ጠቀሜታው ማንኛውም ኢትዮጵያዊ በሰላም ሰርቶ እንዲገባ እኛም እናቶች በሰላም ወጥተን በእምነት ቦታችን በየስራችን ውለን እንድንገባ ምቹ ሁኔታ ፈጥሯል። ህብረተሰቡ ለሰላሙ ዘብ መቆም አለበት የሚል እምነት አለን። በአሁኑ ሰዓት የሚያስፈልገው ሰላም ነው። አንድ ሰው በሰላም ወጥቶ በሰላም መግባት አለበት። ተማሪም ተምሮ ከትምህርቱ በሰላም መግባት አለበት። አዛውንቱም እንደዛው። ዋናው ሰላም ነው። ሰላም ከሌለ ደግሞ ሀገር አይኖርም፣ ህዝብ አይኖርም። ስለዚህ ሰላም እንዲከበር ደግሞ ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። ለፓስፖርት እድሳት ወደ ኢትዮጵያ ለሚመጡ የውጭ ዜጎች ሁሉንም አገልግሎቶች በአንድ መስኮት መስጠት መጀመሩን በሳውዲ አረቢያ የኢትዮጵያ ኤምባሲ ገለጸ። ተገልጋዮች በበኩላቸው መረጃን በፍጥነት የመስጠት ችግሮች ቢኖሩም አገልግሎቱ እየተሻሻለ መምጣቱን ተናግረዋል። ሰኢድ ሙሄ። በሳውዲ አረቢያ የኢትዮጵያ ኤምባሲ የፓስፖርት እድሳት ወደ ኢትዮጵያ ለሚመጡ የውጭ ዜጎች የቪዛ አገልግሎትና ከዲያስፖራ ጋር የተያያዙ አገልግሎቶችን ይሰጣል። ኤምባሲው ለተገልጋዮች ከአሁን በፊት የሚሰጠውን አገልግሎት ለማሻሻል ያስችላሉ ያላቸውን የሰለጠነ የሰው ኃይል ማሟላት፣ የአደረጃጀት ለውጥና አሰራሮችን በመዘርጋት የተገልጋዮቹን ፍላጎት ለማርካት እየሰራ መሆኑን ይገልጻል። በሪያድ በሚገኘው የኢትዮጵያ ኤምባሲ በተገኘንበት ወቅት የአገልግሎት አሰጣጡን በተመለከተ ያነጋገርናቸው ተገልጋዮች ከመረጃ አሰጣጥ ጋር የተያያዙ ችግሮች እንዳሉ ይገልጻሉ። ኤምባሲው ግን መረጃው የሚደርስበትን አሰራር ዘርግቻለሁ ይላል። እኔ ያመጣሁትኝ ለአገልግሎት ወደ ሀገር ለመግባት ፈልጌ ነበረ። ያው እዚህ ኤምባሲ ውስጥ በቂ ኢንፎርሜሽን አታገኝም። ጊዜ የተለያየ ነው። በቂ መረጃ አይሰጡም። ይህ ችግር አለ። አገልግሎት የሚቀበሉ ሰዎች ጋር ስመጣ አገልግሎት የሚሰጡት ሰዎች አነስተኛ ናቸው። በብሮሽር መልክ ያዘጋጀ ነው አለ። ምናልባት ስትገቡ እዛ በር ላይ አይታችሁ ከሆነ ቢጫ ብሮሽር ይሰጣቸዋል። እዛ ላይ አንድ ሰው ፓስፖርት ሊያድስ ሲፈልግ ምን ምን ማሟላት እንዳለበት በዝርዝር ተቀምጧል። እሱን ብሮሽር መጀመሪያ እናድላለን፣ ስራ ከመጀመራችን በፊት። ከዛ ስራ ስንጀምር የተወሰነ አጭር ኦሪንቴሽን ከተሰጠ በኋላ ወደ ስራ የሚገቡበት ሁኔታ አለ። ስለዚህ መደነጋገሩ ሁኔታ በጣም ቀንሷል። አሁን በፌስቡካችን ደግሞ ፓስፖርት አድሶ ሲመጣ እንበትናለን። በዛ ተከታትሎ ደግሞ ፓስፖርት የመጣለት መሆኑን አውቆም እንደዛ ፓስፖርት ይወስዳል ማለት ነው። ከፓስፖርት እድሳት ጋር በተያያዘ ከአሁን በፊት እስከ 8 ወር ይፈጅ እንደነበር ያስታወሱት የስራ ኃላፊው በአሁኑ ወቅት ግን ከአንድ ወር ባነሰ ጊዜ አገልግሎቱ እየተሰጠ መሆኑን የተናገሩት። ሌሎች ተገልጋዮች ደግሞ ለተለያዩ አገልግሎቶች ወደ ኤምባሲው ሲመጡ ፈጣንና ቀልጣፋ አገልግሎት ማግኘታቸውን ነው የገለጹልን። ምንም ችግር የለም። ስንመጣ በቆንጆ ሁኔታ ነው። ማቆየት የለም። እንደ ድሮ አይደለም። ድሮ እኔ ብዙ ነው የቆየሁት። ወደ 20 አሁን ተጠግተናል። 15 ዓመት አልፈናል። እና ከጊዜ ወደ ጊዜ እየተሻሻለ ነው ያለው። ሁኔታው ቆንጆ ነው ያለው። በደንብ ቆንጆ ነው። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር አሚን አብዱልቃድር ኤምባሲው ለተገልጋዩ ፈጣንና ቀልጣፋ አገልግሎት እንዲያገኝ ሁሉንም አገልግሎቶች በአንድ መስኮት መስጠት መቻሉን ይናገራሉ። ለውጭ ተገልጋይ ሊያመች በሚችል መልኩ፣ ለውስጥ ተገልጋይ ደግሞ መልካም የስራ አካባቢ እንዲፈጥር ቲም ስፕሪት እንዲመጣ በቲም በቡድን መንፈስ ተበታትኖ የነበረውን 18 ቦታ ተበታትኖ የነበረውን ደግሞ በአንድ ቦታ እንዲሰራ በማድረግ አገልግሎቶችን ለመለወጥ የቻልንበት ሁኔታዎች አሉ። ኤምባሲው አገልግሎቱን በዘመናዊ ቴክኖሎጂ የተደገፈ ለማድረግም እየሰራ መሆኑን ገልጸዋል። ይህ ኢቢሲ ነው።
አካል ጉዳተኝነት ሳይበግረው የመጀመሪያ ዲግሪውን ያጠናቀው ሶማሊያዊው ተመራቂ የአካባቢውን ማህበረሰብ ቀልብ ስቧል። እስማኤል አህመድ ይባላል። የወጣቱን ታሪክ በተመለከተ አማረ ተመስገን እንደሚከተለው አጠናቅሮታል። በሞቃዲሾ ከተማ የሚገኘው ሲማድ ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል የእስማኤል አህመድ ስኬት የከተማዋን ነዋሪዎች እያነጋገረ ይገኛል። የሁለት ዓመቱ እስማኤል ከሲማድ ዩኒቨርሲቲ በባንኪንግና ፋይናንስ ሲመረቅ በዕለቱ የነበረው ስሜት በታዳሚውም በወጣቱም ዘንድ የተለየ ነበር። በምርቃቱ ወቅት የነበረው ደስታ የተለየ ነበር። በህይወቴ በጣም የተደሰትኩበት ዕለትም ነው ማለት እችላለሁ። ከበርካታ ዓመታት በኋላ የተገኘ ስኬት በመሆኑ በጣም ደስተኛ ነኝ። እስማኤል አህመድ የልጅነት ልምሻ ወይም ፖሊዮ ተጠቂ ሲሆን አካል ጉዳቱ የህብረተሰቡ ግንዛቤና የቤተሰቡ የገቢ ሁኔታ ከታገላቸው ፈተናዎች መካከል እንደነበሩም ያስታውሳል። ወጣቱ ዛሬ ላይ እነዚህን ፈተናዎች አልፎ ስኬታማ ቢሆንም የቀጣዩ ስራ ግን በህብረተሰቡ ያለውን የተዛባ ግንዛቤ መቀየር መሆኑን ይናገራል። በህይወትህ አንተን የሚደግፉ ሰዎች እንዳሉ ሁሉ የሚያገልሁም አሉ። እነዚህን ሁነቶች እኔ ተመልክቻለሁ። ይህንን አስተሳሰብ መቀየርና አካል ጉዳተኝነት ከምንም እንደማያግድ ማስተማር ነው የኔ ፍላጎት። የእስማኤል አህመድን ምርቃት ተከትሎም የምስራቅ አፍሪካው ፕሪምየር ባንክ ወጣቱን ዳጎስ ባለ ደሞዝ ቀጥሮታል። ታዳጊውም ህብረተሰቡን ማገልገል ጀምሯል። ወደኛ ሲመጣ በጣም ነው ደስ ያለን። ምክንያቱም በተለያዩ የማህበራዊ ሚዲያዎች ስሙ በጣም ይነሳ ነበር። የዚህ ወጣት ቀጣሪ ተቋም መሆናችን ስኬት ነው። የእስማኤል አካል ጉዳትና ስኬት አዲስ ነገር ባይሆንም በሀገሪቱ ባለው አለመረጋጋት ምክንያት አካል ጉዳተኛ ሆነው ነገር ግን ከትምህርት ገበታ ለራቁ ታዳጊዎች ጥሩ ማስተማሪያ ይሆናል ሲል ሲጂቲኤን በዘገባው አስታውሷል። ለአስርት ዓመታት በዘለቀ ሙስናና ተቃውሞ ምክንያት በሚሊዮን የሚቆጠሩ ናይጄሪያውያን ልጆቻቸውን ወደ ትምህርት ቤት እንዳይሄዱ ከልክሏል። ለዓመታትም መሰረታዊ ትምህርት በነጻ በሚሰጥባት ናይጄሪያ ልጆችን ከጎዳና ወደ ትምህርት ቤት ለመውሰድ ሙከራዎች ሲደረጉም ነው የቆዩት። አሁን ደግሞ መንግስት ልጆቻቸውን ወደ ትምህርት ቤት ለሚልኩ ወላጆች ክፍያ መክፈል ጀምሯል። ለአልጀዚራ ዘገባ ጌቱ ላቀው። ከመንገድ ዳር ውሎ ወጥታ ትምህርት ቤት መዋል የጀመረችው ሀዲዛ የትምህርት እድልን እንዳገኙት ጓደኞቿ ሁሉ እሷም ህልም አላት። ዶክተር የመሆን ህልም ያላት ሀዲዛ ልጆችን ወደ ትምህርት ቤት ለማስገባት መንግስት የጀመረው አዲስ መርሃ ግብር ህልሟን ለማሳካት የእድሏ በር ከፋች ሆኖላታል። የሀዲዛ ትምህርት ቤት መዋል ለአያቷም ቢሆን ስጋት ሳይሆን እንደውም ደህንነቷ የሚረጋገጥበት እንደሆነ ገብቷቸዋል። ልጆች ይደበደባሉ፣ እንዲሁም ለተለያዩ አደጋዎች ይጋለጣሉ። ለምሳሌ መደፈርና በመኪና መገጨት ያጋጥማቸዋል። አሁን ሀዲዛ ትምህርት ቤት መዋል ከጀመረች ደህንነቷ የሚያሰጋ ነገር የለውም። በሰላም ውላ ወደ ቤቷ ትመለሳለች። መንግስት ልጆችን ወደ ትምህርት ቤት ለማስገባት በጀመረው መርሃ ግብር መሰረት ልጆቻቸውን ወደ ትምህርት ቤት ለሚልኩ ወላጆች በየአመቱ $41 ይከፍላል። ይህን መርሃ ግብር በተለይ ሶኮታ ክልል የሴት ተማሪዎች ንጥር ቅበላ ከነበረበት 12 በመቶ ወደ 40 በመቶ ከፍ እንዲል አስችሏል። ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ ፍርሃት ያድርባቸዋል። እናም አሁን ወላጆችን የምንላቸው ነገር ልጆቻችሁን ወደ ትምህርት ቤት ላክዋቸው። እኛ ደህንነታቸውን ጠብቀን እውቀትን እንዲያገኙ እናደርጋለን፣ በየወሩ ደግሞ እንከፍላቸዋለን በማለት ተማሪዎችን ወደ ትምህርት ቤት እያመጣን ነው። በእርግጥ ሰላምና መረጋጋት በሌለበት አካባቢ ልጆችን አምኖ ወደ ትምህርት ቤት መላክ አስቸጋሪ ቢሆንም መንግስት ይህን አስተሳሰብ ቀርፎ ሕፃናትን የእውቀት ተቋዳሽ ለማድረግ የጀመረው ሥራ ግን በሙስና የበለጸጉ የትምህርት አስተዳደሮች ባሉበት ሀገር ስኬታማ ሊሆን አይችልም የሚል ትችትም እየተሰጠበት ነው። የ14 ዓመቷ ኑሲባ መሐመድ መንገድ ዳር ቅመም በመሸጥ ነው የምትተዳደረው። ነገር ግን በዚህ አጋጣሚ አንድ ቀን ወላጆቿ ወደ ትምህርት ቤት እንድትሄድ ሊፈቅዱላት እንደሚችሉ ተስፋ አላት። ቤተሰቦች ለምን ወደ ትምህርት ቤት እንዳልሄድ እንደሚፈልጉ አላውቅም። መማር እፈልጋለሁ። ትምህርት ከሌለ ጥቅም የለውም። እናም ወደ ትምህርት ቤት መሄድ እፈልጋለሁ። መረጃዎች እንደሚያመለክቱት በናይጄሪያ 10 ሚሊዮን እድሜያቸው ለትምህርት የደረሱ ሕፃናት ከትምህርት ቤት ይልቅ ውሏቸውን በጎዳናዎች ላይ አድርገዋል። ለዚህ ደግሞ ዋናው ምክንያት ሙስና የትምህርቱን ዘርፍ ማሽመድመዱና አለመረጋጋትም መከሰቱ ስርዓት አልበኝነት እንዲነግስ አድርጓል ነው የሚባለው። ብስክሌት ለመስራት ያገለግሉ የነበሩ የብረትና የአሉሚኒየም ውጤቶች በቀርከሃ በመቀየር ውጤታማ ስለሆነው ኡጋንዳዊው ሲጂቲኤን የዘገበውን በመጨረሻ የምናቀርበው ዜና ይሆናል። ኮሰም ብርሃኑ ነው የሚያቀርበው።
በዓለም አቀፍ ደረጃ የሚሰሩ ብስክሌቶች በአብዛኛው መገጣጠሚያቸው ብረት ወይም አልሙኒየም ነው። ኡጋንዳዊው ኑርዲን ካስሞ ግን ይህን ለመቀየር ያሰበ ይመስላል። ብረት ወይም አልሙኒየም ሳይሆን ተፈጥሯዊውን ቅርካ ተጠቅሞ ብስክሌትን ይሰራል። በትራፊክ የተጨናነቁ ከተሞች ውስጥ እንደነዚህ አይነት ብስክሌቶች የካርበን ልቀትን ለመቀነስ ይረዳልም ይላል። በግለሰብ ደረጃ የካርበን ልቀትን እንዴት መቀነስ ይቻላል የሚለው ሐሳብ ውስጤ ነበር። ይህንን ሳስብ ብስክሌት መጠቀም የሚለው ሐሳብ መጣልኝ። አብዛኞቹ አላመኑኝም። ለሐሳቡ ደግሞ ቀርከሃ ትክክለኛው አማራጭ ይሆናል። የብስክሌት ክፍሎችን የመገጣጠም ሙያን በካምፓላ ቴክኒክና ሙያ ትምህርት ቤት የተማረው ኑርዲን ቀርከሃና ብስክሌትን በጥበብ አገናኝቷቸዋል። በንድፈ ሐሳብ በመመስረትም እነዚህ መገጣጠሚያዎች ይሰራሉ፣ የትራንስፖርት አገልግሎት ለመስጠትም ይበቃሉ። እንደዚህ አይነት ሁኔታም ከ2000 በላይ ብስክሌቶች ተገጣጥመዋል። ቀርከሃው የሚፈለግበትን የጥንካሬ ደረጃ እስኪደርስ በተለያዩ ኬሚካሎች ይነከራል። ከዛም ለ6 ሰዓታት ያክል እንዲደርቅ ከተደረገ በኋላ ይዋባል። አገልግሎት ላይም ያኔ መዋል ይችላል። የቀርከሃዎቹን ሳይክሎች ወደዋቸው የሚገዟቸው ታዲያ በአብዛኞቹ አውሮፓውያን ናቸው። ምክንያቱ ደግሞ ኡጋንዳውያን ጋር ያለው ብስክሌትን የመጠቀም ባህል እምብዛም ነው ሲል የዘገበው ሲጂቴን ነው። ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። ብሩህ ቀን።